ስኬት ምንድን ነው? ስለ ስኬት ብዙ ተጽፏል፣ ብዙ ውይይት ተደርጓል። ስኬትን ፈላስፎች፣ ጸሐፊያን፣ የመንፈሳዊ ዓለም መምህራን በተለያየ መንገድ ይተረጉሙታል። እስከዛሬዋ ሰዓት ድረስ እስከዚችኛዋ ቅጽበት ድረስ በህይወት ዘመኔ ስኬታማ መሆን የማይፈልግ አንድ ሰው አልገጠመኝም። ሁሉም ሰው ስኬታማ መሆን ይፈልጋል። ወንዶች ስኬታማ መሆን ይፈልጋሉ። ሴቶችም ስኬታማ መሆን ይፈልጋሉ። ወጣቶች ስኬታማ መሆን ይፈልጋሉ። አዛውንቶችም ስኬታማ መሆን ይፈልጋሉ። በሁሉም እድሜ፣ በሁሉም ጾታ፣ በሁሉም የህይወት መስክ የሰው ልጅ የተባለ ሁሉ አንድ የሚፈልገው ሲያውቀውም ሳያውቀውም አንድ የሚፈልገው ትልቅ ነገር ምንድን ነው ብትሉኝ፣ ስኬት የሚባል ነገር ነው። ስኬት ባሰባሰብከው ሀብት፣ ባጠራቀምከው ጥሪት ብቻ አይለካም፣ በሆንከውም ነገር ነው የሚወሰን። ስኬት ማለት የህይወታችንን ዋነኛ ልንሆነው የምንችለውን የመጨረሻውን ትልቁን መልክ ቀስ በቀስ መሬት ላይ እውን የማድረግ ሂደት ነው። By some people's definition of success, I would have been considered a failure in school. ብዙ ሰው ስኬት መድረሻ ይመስለዋል፣ ስኬት ማግኘት ይመስለዋል፣ ስኬት ሀብት ይመስለዋል፣ ስኬት ዝና ይመስለዋል፣ ስኬት በሆነ ነገር አሸንፎ መውጣት ብቻ ይመስለዋል። ስኬት በመጀመሪያ ደረጃ መንገድ ነው። Success isn't getting there. Success is making a decision that you're going to get there and move toward it. You're successful with life if you know how to walk with joy. ለመሆኑ ስኬት በሳይኮሎጂ ሳይንስ ምንድን ነው? ከዚህ በመቀጠል ስለ ስኬት ምንነት በሙያ ካውንስሊንግ ሳይኮሎጂስት የሆኑት ዶክተር ማስተዋል ስለ ስኬት ምንነት ሳይንሳዊ ሐሳቦችን ያጋሩናል። እለታዊ ዜናዎችንና መሰል አስተማሪ ቁም ነገሮችን ለማግኘት ቻናላችንን ሰብስክራይብ ማድረጋችሁን አትርሱ። በመቀጠል ወደ ዶክተር ማስተዋል ትንታኔ እናልፋለን። አብራችሁን ቆዩ። ስኬት በርግጥ በተለያዩ ሰዎች እንደራሳቸው አላማ እንደራሳቸው ግን የተለያየ ትርጉም ሊሰጡት ይችላሉ። በኔ ስኬት ማለት ተቀን ተቀን ውሎዬ ልሰራቸው ያቀድኳቸውን ያሰብኳቸውን ስራዎች አከናውኖ መዋልና እነዛ ደግሞ ተጠረቃቅመው ዋናውን የህይወት ግቤን ማሳካት ስችል ነው ስኬት የምለው። የተለያዩ ሰዎች እንደ ውሏቸው፣ እንደ ስራቸው፣ እንደ ፍላጎታቸው ከተለያየ አንጻር ሊለኩት ይችላሉ። ለምሳሌ በስፖርት ላይ ያሉ ሰዎች ባሰቡት ነገር ሰክሰስፉል ይሄ ስኬታማ መሆን፣ በትዳር ስኬታማ መሆን ይሄ ከስነ ልቦና አንጻርም የምንሰጠው ትርጉም ጠቅለል ባለ መንገድ በዚህ መንገድ ነው። ሰው ባሰበው ነገር ሁሉ ስኬታማ ሆኖ ሲኖር ለምሳሌ በትዳር የተሳካ ትዳር፣ ሰላማዊ ያለበት፣ ጥሩ ልጆችን የሚያሳድጉበት፣ በፍቅር ህይወት ውስጥም እንደዚሁ ባሰቡት ልክ ሲሄዱ፣ በትምህርትም ባቀዱት ልክ ለምሳሌ ዶክተር ሆናለሁ ወይ ደግሞ ይሄን ክፍል ጨርሳለሁ በሚሉት በዚህ ውጤት ትጨርሳለሁ በሚሉት ባሰብከው ባቀድከው ልክ ስትሄድና ያንን በቀን ተቀን ውሎችህ እያሸነፍክ ስትሄድ ነው ስኬትን ጠቅለል አድርገን ልናየው የምንችለው። ግን እንደ ግለሰቦች ይለያያል። ብዙ ጊዜ ስኬታማ ሰዎች እኔም ማድረግ እችላለሁ የሚል ስሜት አላቸው። አንዳንዶቹ አይ ይሄ ጎበዝ ስለሆነ በእውቀቱ ጎበዝ ስለሆነ እሱ ነው ስኬታማ የሚሆን ብለው ፊክስድ የሆነ አስተሳሰብ ያላቸው ሰዎች አሉ። ስኬታማ ሰዎች ግን እኔም እችላለሁ፣ እኔም አቅም አለኝ፣ ከዜሮ ተነስቼ ማድረግ እችላለሁ የሚል የእድገት ኦሪየንትድ የሆነ ማይንድ ሴት አላቸው። ሌሎቹ ደግሞ በስሜታቸው የሰከኑ ናቸው። የሰከነ ስሜት ያላቸው የተለያዩ ችግሮች ቢገጥሟቸው ችግር ፈቺ የሆነ አእምሮ ያላቸው ሪዚሊየንት የሆኑ ጽናት ያላቸው ዛሬ ቢወድቁ ነገ እንደሚነሱ የሚያውቁ ፌለርን እንደ መማሪያ እንደ መስፈንጠሪያ እንትን እንጂ ያ የመውደቅ ወድቆ የሚያስቀር ነገር እንዳልሆነ የሚያምራምኑ አእምሮ ያላቸው የተለያዩ እንትኖች አሉ፣ ኤሌመንቶች አሉ ስኬት ውስጥና መሰረታዊ ነገሮች እነዚህ ናቸው። ስለዚህ የሰው ልጅ አንድ ነገር አሳክቶ ሌላ ሲያስብ ስኬቱ ትርጉሙ ባዶ ቀረ ማለት አይደለም። በሂደት ውስጥ ፍላጎታችን በተቀያየረ ቁጥር የህይወት ግባችንም በየቀኑ በየአመቱ እስከ ህይወት ሂደታችን ይለያያልና ስኬትን ትርጉም ማሳጣት ማለት አይደለም ያ። ምክንያቱም የሰው ልጅ ፍላጎቱ ከተለያዩ ምክንያቶች በእድሜ
የተለያዩ ፍላጎቶች አሉ። በጾታ ፍላጎቶች ሊለያዩ ይችላሉ። በትምህርት ደረጃ፣ በሀብት ምንጭ ፍላጎት ሁሉ ይለያያል። በነባራዊ ሁኔታው በአገሪቱ ወይም ደግሞ በምንኖርበት የማህበረሰብ ክፍል ነባራዊ ሁኔታው ፍላጎታችንን ስለሚቀያየር በዛ ፍላጎት ጥግ ሆነን ግብ ሊኖረን ይችላል እና ያንን ግብ ባሳካን ቁጥር ነው ስኬት የምንለው። እንግዲህ ስኬት የየቀኑ ውሏችን ተጠራቅሞ አሰብነው ግብ ላይ ስንደርስ ስኬት እንለዋለን። ስኬታማ ለመሆን የኛ ከውስጣችን ስኬታችን የሚያግዙ ወሳኝ ሁነቶች መኖር አለባቸውና ለምሳሌ አሁን እኔ ተነስቼ ሀብታም መሆን አለብኝ ብል ያን ሀብት ደርሶ ሊመጣ አይችልም። ያ ምኞት ነው። ሀብታም ካልሆንኩ ብሎ እንደውም ብዙ ጊዜ የሰው ልጅ ያለውን አመጣጥሎ እና ፍላጎቱን ይሄ የአንድ የንድፈ ሀሳብ ጭብጥ ነውና ፍላጎቱና ያለው ነገር ካልተመጣጠነ ጋፕ ካለ የአእምሮ ጤና እንትን ችግር ነው ብለን ነው የምናስበው እኛ። እንደውም በንድፈ ሀሳብ ይሄ የአእምሮ ጤና ችግር ስለሆነ ማማከር አለበት ያ ሰው። ካለው በላይ የሚመኝ የሚሆነውን አርቆ የሚያስብ ክፍተት ካለ የአእምሮ ጤና ችግር እክል አለና ወደ ባለሙያ መምጣት አለበት ብለንም እናምናለን። ስኬትን ስናቅድ ሰክሰስፉል ሆናለሁ ስኬታማ ሆናለሁ ስንል በአየር ላይ ባለ ምኞት መሆን የለበትም። መጀመሪያ ፍላጎታችንን በአግባቡ መለየት መቻል አለብን። ከዛ አንጻር ነው ስለና በስኬታችን ልንደሰት የምንችለው መጀመሪያ የምንወስነው ፍላጎትና ስኬት መጣጣም ሲኖርባቸው ነው። ወደ ራሱ ሰው መለስ ብሎ ማሰብ አለበት። በተለይ አሁን ባለው ነባራዊ ሁኔታ ይሄ ማለት የሰው ልጅ ልፋቱን፣ ጥረቱን፣ ሰክሰስፉል ለመሆን መስራቱን፣ ጊዜውን በአግባቡ መጠቀሙን፣ ጉልበቱን፣ ፖቴንሻሉን መጠቀሙን ያውቁ ማለት አይደለም። ይጠቀም። ሲጠቀም ግን በሚያባዝን በምኞት ውስጥ እየዋዠቀ በሌለ አቅርቦትና ነባራዊ ሁኔታው በማይመችበት መዋዠቅና መባዘን ሳይሆን አንደኛ እጁ ላይ ያለው ነገር ምንድን ነው? እጁ ላይ ስል ገንዘብ ብቻ አይደለም፣ አእምሮ፣ ፖቴንሻሉ ያን ፖቴንሻል ተጠቅመው በአካባቢው ራሱን ምንድነው ለመለወጥ ያስችለዋል ወይ? ዛሬንስ እየኖረ ነው ወይ? ብዙ ጊዜ አሁን ስኬትን የሚመኙ ሰዎች ምኞት ያላቸው ሰዎች ደስታን አጣው ህይወታቸው ባዝኖ የሚቀሩ እና ጤናማ አይደለም የምንለው እኛ ከስነ ልቦና አንጻርም ከካውንስሊንግ አንጻርም ወደ ባለሙያ እንዲመጡ የምንመክረው የሚባዝን አእምሮ ያላቸው ሰዎች አሉ። እጃቸው ላይ እያለ ትንሽም ነገር ቢሆን አጣጥመ ከኖርክበት ህይወት ላይ ትርጉም ይሰጣል። የህይወት ትርጉም አለው። ዛሬን ከቀን ጀምሮ ዛሬን የረገጥነውን ዛሬን ሳንኖርበት ስለ ነገ ስንባዝን ነው የምንውለው። ነገ በቃ ነገ፣ ዛሬ ግን እየኖርን አይደለም እና ስንሮጥ ስንባዝን ባለ ላይ ስንጨምር ነው እንጂ ያለንን እንዴት ዩቲላይዝ እያደረግን ነገን ጨምር አይደለም። ባለ ላይ እየጨመርን ዛሬን ሳንኖር ነው የምንኖርና አሁን የምመክረው ማስተላልፈው መልእክት ምንድን ነው? አንደኛ ዛሬን እንወቀው። ዛሬ ምንድን ነው እጃችን ላይ ያለው? ትናንት ምን ነበረ? ዛሬስ ምንድን ነው? እንዴት እንጠቀመው? ከሪሶርስ ጀምሮ ከፖቴንሻል ጀምሮ እንዴት እንጠቀመው? ለነገ ደግሞ እንዴት እናቅድ ካልን ያ ስኬት ምኞት ሳይሆን የምናሳካው ነገር ይኖራልና ባለን ነገር ዛሬ ላይ በአግባቡ እየተጠቀም ደስታን መጨመር ሊኖርብን ይገባል።